አለው ዛሬ ማሳያችሁ ዲነር ሮል ኦር ደሞ የፈረንጅ ዳቦ እንዴት እንደምንሰራ ነው እሱንም ለመስራት የሚያስፈልገን 4 ኩባያ የፈርኖ ዱቄት 1 ሻይ ማንኪያ ጨው አሁን አብሬ ቀላቅያለሁ እዚህ ጋር ጨውንና ፈርኖ ዱቄቱን 2 የእንቁላል ቢጫው ክፍል ብቻ 2 እንቁላል 2 የሾርባ ማንኪያ ቅቤ የምግብ ቅቤ 1 ኩባያ ወተት ሞቅ ያለ ወተት እና እርሾ 1 ሾርባ ማንኪያ እርሾ የወረቀቱን የምትጠቀሙ ከሆነ 1 እርሾ 1 ሾርባ ማንኪያ ስኳር እሱን አብረን እንደዚህ ቀላቅለን እናስቀምጣለን ለተወሰነ ደቂቃ ተመልሼ እመጣለሁ እርሾ ከደረሰ በኋላ እሻውን ተመልሼ እመጥቻለሁ እርሾ ዱቄቱን ማቦካበት ቃል አረጋለሁ ማሽን ካላችሁ በማሽን ብታቦኩት በጣም ጥሩ ነው እኔ ዛሬ በእጄ ነው የምሰራው እንግዲህ ከዛ እርሾውን እንጨምራለን የተለወሰውን ወተቱንና እርሾ አንድ ላይ ተለወሰውን ከዛ በእጃችን በደንብ ታጥበን በእጃችን በደንብ አድርገን እናሽዋለን እንደዚህ ከሆነ በኋላ እንቁላሉን እንጨምራለን በመቀጠል ደግሞ ቅቤውን ጨምራለሁ ማሽን ካላችሁ በደንብ ማሽኑ ስለሚያሸው በማሽን ብን ጥሩ ነው ካልሆነ ግን በእጃችሁ በደንብ ማሸት አለብን ያው እንግዲህ በደንብ አሽቻለሁ አሁን እንደዚህ አድርጌ በደንብ ጥቅልል አድርጌ በጨርቅ በፎጣ ሸፍኜ ለአንድ ሰዓት አስቀምጣለሁ ወይም ደግሞ ለ45 ደቂቃ ቤቱ ሙቀት እንደ ሙቀቱ እንዳየሩ ሁኔታ ሙቀት ካልሆነ 30 ደቂቃ የሚበቃል ሙቀት ካልሆነ ግን አንድ ሰዓት ይቀመጣል በቃ እንደዚህ ሸፍኜ አስቀምጬ ከአንድ ሰዓት በኋላ ወይ ደግሞ ከ45 ደቂቃ በኋላ ተመልሼ እመጣለሁ ማለት እሺ አሁን ተመልሼ እመጥቻለሁ እንደዚህ አድርጌ ሸፈኜ ማይክሮዌቭ ውስጥ ነው ያስቀመጥኩት በጣም ሙቀት አለው ማይክሮዌቭ ውስጥ አሁን ነው ደርሷል የመጋገራችንን በዘይት ቀብተን እንደዚህ አዘጋጅተን ተማልት አለብን ከዛ እንደዚህ ያነሳን እንደዚህ ቁጭ እናደርጋለን ማለት ነው አሁን እኔ የፈጀብኝ 30 ደቂቃ ነው በ30 ደቂቃ ውስጥ ነው የቦካው ቢኮዝ ቤቱ በጣም ሙቀት አለው እና እንደ ቦታው ነው ብያቸዋለሁ ዘን 30 ደቂቃም ሊፈጅ ይችላል አንድ ሰዓትም ሊፈጅ ይችላል ቀዝቃዛ ሲሆን ብዙ ጊዜ አንድ ሰዓት ነው የሚፈጅብኝ ዛሬ ግን 30 ደቂቃ ነው የፈጀው ትንሽ ሙቀት አለ እሺ እንደዚህ ያረግን ሙሉን ሙልቼ ተመልሼ እመጣለሁ እሺ ያው እንደዚህ እንደምታዩት ሁሉንም ደርድረዋለሁ አ
12 ይወጣዋል። ሁለት እንዳልኳችሁ አራት ኩባያ ዱቄት 12 ዳቦ ነው የሚወጣው። ይሄን ይመስላል። አሁን እንደዚህ አርጌ እንደዚህ ከተስተካከለ ካስቀመጥኩ በኋላ እንደዚህ ሸፍኜ ሙቅ ያለ ቦታ ሆነም አስቀምጣለሁ። ከዛ በኋላ ከ30 እስከ 45 ደቂቃ ቆይቼ ተመልሼ እመጣለሁ። እሻውን ነው ተመልሼ መጥቻለሁ። አሁን አንድ ሰዓት ነው ያስቀመጥኩት። ይሄን ይመስላል። አሁን እንደዚህ እንዳለ እንቁላል መተን እንቁላል እንቀባዋለን። በትንሹ ሳናበዛ ማለት ነው። እንደዚህ እንደዚህ አድርገን እንቁላል በደንብ ከቀባን በኋላ ኦቨናችንን 350 ላይ አድርገን አሙቀን ኦቨን ውስጥ እንከተዋለን። እሺ ይሄን ይመስላል። አሁን በደንብ ሁሉንም ቀብቻለሁ። አሁን ወስጄ ኦቨን ውስጥ ከተዋለሁ። ኦቨኑ ሬዲ ሆኗል። ኦቨን ውስጥ ከተዋለሁ ማለት ነው። እንቁላሉን በደንብ ሙሉ ሁሉንም መቀባት አለብን። እንደዚህ እንደዚህ እንዳለ ለ45 ደቂቃ ቆይቼ ተመልሼ እመጣለሁ። እሺ ይሄው እንደምታዩት አሁን ዳቦ በስሏል። ውስጡን ቆርሰን እንግዲህ ነው ልቀስቅዟል። ለ30 ደቂቃ የሚሆን አስቀምጨዋለሁ። ይሄው ይሄን ይመስላል። በጣም ይጣፍጣል። ስላያችሁን በጣም አመሰግናለሁ። ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረግ አትርሱ። በጣም አመሰግናለሁ ስላያችሁን። ቴንክ ዩ ፎር ዋቺንግ።